سمعي بمدري بسمعي بمدري بسمعي بمدري بسمعي بمدري بسمعي بمدري بسمعي بمدري አሃዱ አምላክ አሜን። ይህን የቴሌቪዥን መራግብር በእያላችሁበት ሆናችሁ የምትከታተሉ እግዚአብሔር ተሰዎች የመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች የቅዱስ ገብርኤል ወዳጆች መመናን መመናት በእግዚአብሔር ስም እንደምን ሰነበታችሁ እንደምን አደራችሁ እንደምን አረፈዳችሁ አሜን። እግዚአብሔር አምላካችን በቸርነቱ ተጠብቆ በሀብቱ ስቦ በረድኤቱ አቅርቦ ቃሉን እንድንሰማ ስለፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለኔም እናገርበት አንደበት ለእናንተ ሰሚጀሮ አስተዋይ አይምሮ እንዲያድለን አምላካችን ቅዱስ ፈቃዱ ይሁንልን። በዛሬው ዕለት ምን እናጋግርበት የትምርት ርስ ዋጥፉ ኃይለ እሳት እነሱ የእሳትን ኃይል በእምነት አጠፉ የሚል ይሆናል። ቃሉን በቅዱስ ጳውሎስ መልእክት ለዕብራውያን ክርስቲያኖች የተጻፈ ምዕራፍ 11 ከቁጥር 34 ተጽፎ እናገኛለን። የዛሬውን ባላስ መልክቶ ነው ምን እንነጋገረው። በዛሬው ዕለት እንደሚታወቀው የቅዱስ ቤተክርስቲያን የቅዱስ ገብርኤልን በዓል ታከብራለች። የዛሬው በዓል በቤተክርስቲያን አነጋገር ሶስትዮሽ ይባላል። ሶስትዮሽ ማለት አንደኛ መልአኩን የላከ የእግዚአብሔር፣ ሁለተኛ የተላከ የመልአኩ፣ በሶስተኛ ደረጃ ደግሞ መልአኩ ተልኮላቸው ከነደደ እሳት ከፈላውሃ ይወጡ የቅዱስ ቂርቆስና የቅዱስ ኢየሉጣ በዓል ነው። ስለዚህ ለዛሬው ዕለት ለትምርታችን መነሻ ያደረኩት እነሱ በእምነት የእሳትን ኃይል አጠፉ የሚል ይሆናል። ሰማይትነት ከጥንት በዘመነ ህገ ልቡና የጀመረ እንዲሁም በዘመነ ኦሪት የቀጠለ በዘመነ ወንጌል ደግሞ እንደገና የተቀደሰና የጸና አክሊል የሚወርድበት ክብር የሚገኝበት በቤተክርስቲያን ትልቅ ቦታ ያለው ነው። ቤተክርስቲያን ስንል ቤተክርስቲያንን ቤተክርስቲያን ያሰኛት ሰማይታትና የሰማይታት ተጋድሎ፣ ቤተክርስቲያን ያለ ሰማይታት፣ ሰማይታትም ደግሞ ያለ ቤተክርስቲያን የሉም። ሃይማኖት ሰማይታትን ወልዷል። ቤተክርስቲያን ሰማይታትን ወልዳ አሳድጋለች። ቤተክርስቲያን በሃይማኖት ወልዳ ያሳደገቻቸው ሰማይታት ደግሞ ቤተክርስቲያንን በዓለም ደረጃ አስፋፍተዋል። ስለዚህ ቤተክርስቲያን ባላቸውን ታከብራለች፣ መታሰቢያቸውን ታደርጋለች። ባላቸውን ስታከብር ያንዳንዱን ከእግዚአብሔር ጋር ያንዳንዱን ከመላእክት ጋር አዳብላ አንድ ላይ አርጋ ታከብራለች። ለምሳሌ ዛሬ ሁለት ቅድም በመጀመሪያው እንደተናገርኩት ሶስትዮሽ ነው። እነሱን ያዳነ እግዚአብሔር፣ የተላከ መልአኩና ድህነት የተደረገላቸው ሶስት አካላትን እናይበታለን ማለት ነው። ስለዚህ ይህን ሐሳብ የሚገልጥልን ይሄ አሁን ያነሳነው የትምህርታችን ርዕስ እነሱ በእምነት የእሳትን ኃይል አጠፉ ይለናል። እነሱ ያላቸው ቅዱስ ጳውሎስ በዘመነ ብሉይ ኪዳን የነበሩትንና ከዘመነ ብሉይ ኪዳን በፊት በዘመን ህገ ልቡና የነበሩትን ሰማይታት ጭምር ነው። በተለይ በዘመነ ኦሪት የነበሩ ሰማይታት አንበሳ ሰግዶላቸዋል፣ የነደደ እሳት ጠፍቶላቸዋል። እንደ ምሳሌ መጥቀስ ቢያስፈልግ አናንያና አዛርያ የነደደ እሳት ጠፍቶላቸዋል፣ ዳንኤል ደግሞ አንበሳ ሰግዶለታል። እኒህ የዘመነ ብሉይ ሰማይታት ናቸው። ስለ ፈጣሪያቸው ለጣዖት አንሰግድም፣ ፈጣሪያችንን አንክድም ብለው የፈጣሪያቸውን ስም በአህዛብ አደባባይ የገለጡና የመሰከሩ። ሰማይት ማለት ምስክሮች ማለት ነው። ለእግዚአብሔር የሚመሰክሩ እውነትን የሚናገሩ፣ ሐሰትን የማይናገሩ በእውነት መንገድ የሚጓዙ ማለት ነው እና እኒህ ሰማይታት ሕግ ሳይሰራ መጽሐፍ ሳይጻፍ የሰማይታት መጀመሪያ ተብሎ የሚነገረው በሰማይታት ደረጃ የመጀመሪያው ሰው አቤል ነው። በድንጋይ ተወግሮ ደሙን አፍሶ አጥንቱ ተከስክሶ ሞቷል። አቤል
مصاف سايصافلت ممران سايستمروت حق سايسرالت كلبوناو اوناتن عفلقو اغزابير نصوها باهيري نو نصو نغر يودال بلو نصو مسوايت لاغزابير بماقربو مكنيات تغدلوال يسو مسوايت تقباينس ينورو قرنمت يغدلو مسوايتو يالبجه لبو يطمم قايل جن يوندم مسوايت لمن تقباينتن اغني بميل حساب وندمون بدنغاي قطقطو غلوتال የሰማይታት ብሊት የብሉኪላን ሰማይታት መነሻቸው አቤል ነው ስለዚህ እሱን መሰረት ያደረጉ ህግ ከተሰራ በኋላ የነበሩ ሰማይታት ድንቅ ድንቅ ታምራት ተደርጎላቸዋል አንበሳ ሰግዶላቸዋል ነበልባለ እሳት በርዶላቸዋል እነዚህ ሰማይታት ይባላሉ እግዚአብሔር በሰማይታት ህይወት ውስጥ ማንነቱን ይገልጣል ሰማይታት እሱን በቃላቸው በተግባራቸው ይገልጡታል ሰማይታትን ደግሞ እግዚአብሔር በታምራቱ ይገልጣቸዋል ያከብራቸዋል ከዚህ የተነሳ እግዚአብሔርን ያከበሩ እግዚአብሔር ያከበራቸው ስለሆኑ ቤተክርስቲያን ደግሞ ሰማይታትን ታከብራቸዋለች እግዚአብሔር ያከበረውን ማከበር ተገቢ ነው ምክንያቱም እግዚአብሔር ያለ ምክንያት አይደለም ሰማይታትን ያከበረው ወደ ሰማይትነት አደባባይ ሰማይታትን የጠራው እግዚአብሔር ነው የጠራቸውን አከበራቸው የወደዳቸውን ጠራቸው የጠራቸውን አከበራቸው ያከበራቸውን ደግሞ አጸደቃቸው ይላል ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 8 ከቁጥር 32 ጀምሮ ስናነብ ተጽፎ እናገኛለን ስለዚህ እግዚአብሔር ያከበራቸውን ማክበር የቤተ ክርስቲያን ስራ ስለሆነ የሰማይታትን ቤተ ክርስቲያናቸውን አንጻ ጽላታቸውን ቅርጻ ገድላቸውን ጽፋ የመታሰቢያቸውን ቀን ወስና ቤተ ክርስቲያን ታከብራለች ቤተ ክርስቲያን የሰማይታትን ባል ስታከብር ቅድም እንዳልኩት የብዙዎች ሰማይታት ባል ሶስትዮሽ ነው እግዚአብሔር ድርጊቱ ድህነቱ የተፈጸመላቸው ሰማይታትና ታምራት የተደረገላቸው ሰማይታት የሚራዱ መላእክት ብዙ ጊዜ አብረው የሚታሰቡበት ሁኔታ በመጻሕፍት ተጽፎ እናገኛለን እና እንግዲህ እነሱ በእምነት የሳተን ኃይል አጠፉ ከተባሉት በብሉይ ኪዳን ሰማይታት ዘንድ ለሰለሱ ደቂቅ እነ ዳንኤል ከተጠቀሱ በሐዲስ ኪዳን ደረጃ በዘመነ ሰማይታት ከሐዋርያት ቀጥሎ እሳት በማጥፋት የሚጠቀሱት የመጀመሪያውን ደረጃ የሚይዙት በዘመነ ሰማይታት የነበሩት ቂርቆስና ኢየሉጣ ናቸው። ቅዱስ ቂርቆስ ከእናቱ ከኢየሉጣ ጋር በሶስት ዓመት እድሜው የሰማይትነትን ክብር ተቀብሏል። ሰማይትነት ሰዎች በፈለጉት ብቻ ሳይሆን በእግዚአብሔር ጥሪ የሚሆን ነው። እግዚአብሔር የጠራቸው ሰማይትነትን ለመቀበል በሰማይትነት ሜዳ ላይ ይሰማራሉ። በዚያ በተሰማሩበት የሰማይትነት አደባባይ ላይ የፈጣሪያቸውን ስም ይገልጣሉ። ፈጣሪያቸው ምንነሱን በታምራት ይገልጣቸዋል። ይረዳቸዋል። እሳት ያጠፋላቸዋል። ነበልባል ያበርድላቸዋል። የተሳለ ሰይፍ ይመልስላቸዋል። ድንቅ ድንቅ ታምራቱ ይታያል። በዚያ አማካኝነት ብዙ ምእመናን ወደ እግዚአብሔር ይቀርባሉ። በሰማይታት ሞት አንድ ግንድ ሲቆረጥ ብዙ ቅርንጫፎችን ይዞ እንዲወጣ አንድ ሰማይት በሃይማኖቱ በሰማይትነት ሲሞት ብዙ ክርስቲያኖችን ያላመኑት አረማውያንን ጭምር ያሳምናል። ያመኑት እምነታቸው ይጠነክርላቸዋል በሚደረገው ታምራት ማለት ነው። እና ቅዱስ ቂርቆስና ቅዱስ ኢየሉጣ በሮም ከተማ ይኖሩ የነበሩ ኋላ ግን በመከራ ጽናት አማካኝነት ወደ ታናሽሲያ የተሰደዱ ናቸው። ስደትም ሰማይትነት ነው። ሰይፉን ስለቱን የፈራ ሰይፉን መቀበል የከበደው ቢሰደድ ሰማይትነትን አልተቀበለም አይባልም። ሰማይትነትን እየተቀበለ ነው ያለው። በዚህ ዘመነ ሰማይታት አሰቃቂ በሆነ የመከራ ዘመን ግማሾቹ በስደት በምድረ በዳ በዋሻ በፍርኩታ ተቀበዝብዟል። ግማሾቹም ሀገር ጥለው የተወለዱበትን አካባቢ ትተው ሸሽተዋል። ይሄ በስደት ሰማይትነትን ለመቀበል ወሰነችው ኢየሉጣ ልጇን ቆዝሞስ ከተባለ ሰው የወለደችውን ህፃኑን ቂርቆስን አዝላ ነበር የተሰደደችው። እንግዲህ ህፃን ልጅ ይዞ መሰደድ በራሱ ከባድ ነው። ህፃናት ፍትፍት ያምራቸዋል፣ ወተት ይላሉ፣ ብዙም ያስፈልጋቸው ነገር አለ። ታላላቆች ሊቋቋሙት ይችላሉ። ህፃናት ግን በጣም ይሄ ነገር ከባድ ነው እና ሰማይትነትን በሰይፍ በአካላዊ ቅጣት የሚመጣ ሰማይትነትን ቢሸሹትም በስደት አማካኝነት የሚመጣው መራ መጠማት መታረዝ መቸገር በምድረ በዳ ማደር ይሄ መከራ ነው። ታዲያ ይህን ታግሳ በተሰደደችበት ቦታ ሰማይትነት ተከተላት። ሰማይትነት ተከትሏት ሄደ። ያ ያሳድዳት የነበረ አረማዊ ንጉሥ ለእስክንድሮስ ከልጇ ጋር አገኛት። በወቅቱ ሰማይታትን ያሰቃዩ ካንበሳ ጋር እንዲታገሉ ያደርጉ የነበሩ አላውያን ነገስታት የመጀመሪያ ጥያቄያቸው ፈጣሪያቸውን ካዱ ለጣዖት ስገዱ የሚል ነው።
ፈጣሪውን የካደ ለጣዖት የሰገደ ይሾማል ይሸለማል ይከብራል ክብር ይደረግለታል ፈጣሪን አልክድም ለጣዖት አልሰግድም የሚል ደግሞ አስፈላጊ ሲሆን ወደ ነደደ እሳት ይጣላል አስፈላጊ ሲሆን በሰይፍ ይቀጣል እነሱ በወሰኑት የቅጣት ውሳኔ እንደፈለጉት ይቀጡት ነበር እና የሉጣ በእስክንድሮስ ፊት ቆማ ስትጠየቅ የሰጠችው መልስ እንደው በጣም የተለየና ልዩ ነገር ነው ሶስት አመት ያልሞላው ህፃን አለኝ እሱን ላምጣውና እውነተኛውን ነገር እሱ ሊነግር ይችላል ነበር ያለችው ንጉሱን ንጉሱ በዚህ በመገረም የሶስት አመት ብላቴና ወደፊቱ እንዲቀርብ አድርጎ ቅዱስ ቂርቆስን ለመጠየቅ ወደ ቤተ መንግስቱ ሲጠራው ቅዱስ ቂርቆስ መልኩ የሚያምር ህፃናት በጠባያቸው ማንንም የመሳብ አቅም አላቸው ይህ ደግሞ በተለይ ጸጋ እግዚአብሔር ያደረበት የመንፈስ ቅዱስ ማደሪያ እንደ ዮሐንስ መጥምቅ ከናቱ ማይጸን ጀምሮ መንፈስ ቅዱስ ይሞላበታል ተብሎ እንደተነገረው ጸጋ እግዚአብሔር ወደ ሰማይትነት ሜዳ የጠራቸው የመረጠችው ስለነበረ ፊቱ እንደ ፀሐይ ያበራ ነበር ፊቱ እንደ ፀሐይ ሲያበራ የተመለከተው ንጉስ ለስክንድሮስ በሃከው ፍሱ ህፃን አንተ የምታስደስት አስደሳች ህፃን ደስ ይበል ሰላምታ ይሁንልህ ሰላምታ ይድረስህ አለው በዚህ ጊዜ ህፃኑ ቅዱስ ቂርቆስ ሲመልስ እወ ሊተሰ በፍስሐ በሰማያት ልክነ እውነትህን ነው ለኔ በሰማይ ደስታ አለኝ ወለከሰ ሐዘን ላንተ ግን በሰማይ ሐዘን ይቆያል ነበር ያለው እንግዲህ የእግዚአብሔር ሰዎች በመከራ ውስጥ መከራ የማያጠፋው ደስታ አላቸው ሰማያታት ወደ ሰማይትነት አደባባይ ሲሄዱ አይከፉም ምክንያቱም በአይን ህሊና በእምነት በሃይማኖት መነጽርነት የሚያዩት ሌላ ዓለም አላቸው ለጎስቋሎች ለኃጢአተኞች ሰላም ፍስሐ ደስታ የላቸውም ይላልና መጽሐፍ ለአንተ ደስታ የለህም በተመቻቸው ወንበር ላይ ብትቀመጥ በምድራዊ ስልጣነ ከፍ ያልክ ብትሆን በሹመት ላይ ሹመት ብትደርብ አሁን ከፍ ብለህ አንገቴን ዝቅ ብለህ ባቴን ልትቀጣኝ ብትችልም ምድራዊ ስልጣን ቢኖርህም አንተ ሰማያዊ ደስታ የለህም የቅዱስ ቂርቆስ መልስ ነበር የሚያስደንቅ ነው ከሶስት ዓመት ህፃን የማይጠበቅ መልስ ነው እግዚአብሔር በታላላቆች አድሮ የሚገልጸውን ምስጢር የሚናገረውን ነገር በታናናሾች አድሮ ይናገረዋል ታዲያ በነደደ እሳት እንዲቀጡ በፈላ ውሃ እንዲቀቀሉ በወሰነው ውሳኔ መሰረት ትልቅ ሰዎችን ሊውጥ የሚችል ትልቅ ጋን ተጥዶ እሳቱ በኃይለኛ ሁኔታ እየነደደ ውሃው መፍለቅለቅ ጀመረ እነሆ ድምፁ እንደ ቅዱስ ያሬድ ገለጻ ድምፃ ለጽህርት ከመነጎድጓደ ክረምት የጋኑ የውሃው የፍላት ድምፅ እንደ ክረምት ነጎድጓድ ይሰማ ነበር ከሩቅ አይደለም በዚያ ሊጣሉ የቀረቡትን አይደለም ሩቅ ያሉትን የሚያስፈራ የእሳት ኃይል ነበር ለህፃኑ ቂርቆስና ለእናቱ ለኢየሉጣ የተዘጋጀው ይህን ባየች ጊዜ ቅዱስ ኢየሉጣ ወታው ከልባ ልቡኗ ታወከ ተሸበረ ይላል ምክንያቱም አስፈሪ ነው በስጋ ላይ የሚመጣ ቅጣት ፈላ ውስጥ አይን እያየ መግባት እነደደ እሳት ውስጥ አይን እያየ ጆሮ እየሰማ መወርወር በጣም ከባድ ነው ህፃኑ ቂርቆስ የእናቱን ቀኝ እጇን ይዞ ወደ እሳቱ በመኮንኑ ፊት ይጎትታት ነበር ጥብኬም ንፈጽም ገድለነ ወስማነ እምዝ ዳግመይ ንመውት እናቴ አንድ ጊዜ ብቻ ጨክኝ ይህን ገድላችንና ምስክርነታችንን እንፈጽም ከመንራይ ገጾ ለአምላክነ የፈጣሪያችንን ገጸ ምረትን እንድናይ ከዚህ በኋላ ሁለተኛ መከራ አይደርስብንም ይላት ነበር መከራውን ታግሰው ለመቀበል እንዲጸኑ እንዲወስኑ የሚያደርጋቸው ስጋዊ መከራ የሚቀልላቸው ለሰማይታት ያኛውን ዘላለማዊ ክብር ስለሚያዩ ነው ቅዱስ ቂርቆስም የሚነደውን እሳት ሳይሆን የሚያየው ያኛውን የማያልፈውን ነው የሶስት ዓመት ህፃን ቢሆንም ታናሽ ብላቴና ቢሆንም ለዚህ ክብር እግዚአብሔር የጠራው እግዚአብሔር የመረጠው እግዚአብሔር ይህን ክብር አሳልፎ የሰጠው ስለሆነ እናቱን እጇን እየጎተተ በንጉሱ ፊት ነይ ወደ እሳቱ እንግባ እያለ ያጠነክራት ነበር እናቱ ይህን ባየች ጊዜ ነው ወይዜሰ አነ ወለትከ ወአንተ አቡየ ከዛሬ ጀምሮ እኔ ልጅህ ነኝ አንተ ግን አባቴ ነህ ትለው ነበር ምክንያቱም ይሰራ የነበረው የልጅነት ስራ አይደለም የትልቅ ሰው ስራ የአዋቂ ስራ ነው ስለዚህ ጸጋ መንፈስ ቅዱስ ሰማይታትን ወደ ደም ጻድቃንን ወደ ገዳም አነሳስቶ ይወስዳል አነሳስቶ ወደ ደም ይወስዳቸውን ሰማይታት መከራውን ታግሰው እንዲቀበሉ ልባቸውን ያጸናል ያጠነክራል ሰማያዊ ቦታቸውን ያሳያቸዋል የሚያልፈውን ዘላለማዊ ርስታቸውን ይገልጥላቸዋል ስለዚህ ሌላው እንዲጨክን
ሞትን እንዳይፈራ ሞት በእነሱ ዘንድ በጣም እንዲቀል ያደርግላቸዋል።